Awasa Kerem. Kerem Goy. Endemin Allahçu. Bugün de çetin, yavaşa vutatmış. Yarı bezya kohansıyla tekrar እጅግ ደስ ብሎናል እንግዶቻችን ወደ ውብቷ ሐዋሳ እንኳን በሰላም መጣችሁ እንኳን በሰላም ተገናኘን ለማለት ወደድን ከተማችን ሐዋሳ በሀገራችን ካሉ ከተሞች እውነትም የአብሮነት የአንድነት የመቻቻል ተምሳሌት እንደሆነች በዚሁ ማየት ይቻላል ፍጹም ሰላማዊ በሆነች ከተማችን ይህንን ማስ ስፖርት ከእንግዶቻችን ጋር ለመስራት እድል ማግኘት መታደል ነው በጣም ትልቅ የሆኑ የሀገራችን አርቲስቶች የሚዲያ ሰዎች በመሐላችን ተገኝቷል እጅግ በጣም ደስ ብሎናል ከተማችን ሁሌም እሁድ እሁድ ጧት ለዘይት ስፖርት አካሄዳለች ሐዋሳን የስፖርት የአብሮነት የቱሪዝም ማዕከል ለማድረግ በርካታ ስራዎችን እየሰራን ያለ ነው የዛሬውም ይህ አንድ መርሃ ግብር ነው የከተማችን ወጣቶች እንደዚህ በርካታ ስራዎችን ይሰራል እኛ ዘንድ መጠላላት ሌላ ነገር የለም ፍቅር አብሮነት ለዘይት ስራዎች ናቸው ያሉት ሁላችሁም ሁሌም እዚህ መጥታችሁ ከኛ ጋር ይህንን መርሃ ግብር እንድታካሄዱ በአክብሮት ጋብዛለሁ ከዚህ በመቀጠል ታላቅ የአሻራ የአረንጓዴ አሻራ ፕሮግራም ስላለን ይህንን የመሀልኛው መንገድ ይዘን ወደ ታቦር ሀይክ ነው የምናደርገው መኪና ያለው በመኪናው ሞተር ያለው በሞተሩ ሌላው በእግር ደግሞ መሄድ የሚፈልግ በጣም ቅርብ ስለሆነ ይህን መንገድ ይዘን ወደዛ ነው የምንሄደው እጅግ ትልቅ የሆኑ እንግዶች አሉን እነሱ ጋር ይዘው ሄደን አረንጓዴ አሻራችንን አስቀምጠን የሐዋሳን አረንጓዴነት ለምለምነት ውበቷን በሚገባ ገልጸን እንመለሳለን በአክብሮት ተጋብዛችኋል እጅግ ደስ ብሎናል። ይህን መንገድ ይዘን ወደዛ እንሂድ። አመሰግናለሁ እጅግ በጣም